Hey guys, እንኳን በደህና ወደ ቃል ኪዳን ቤት በሰላም መጣችሁ። አዲስ ለሆናችሁ እንኳን በደህና መጣችሁ ላለሁኝ። ከዚህ በፊት ደግሞ ላያችሁኝ ሰዎች እንኳን በደህና ወደዚህ አዲስ ቪዲዮ መጣችሁ ላለሁኝ። ያው እንደተለመደው ዛሬ በአዲስ ዊክ ተገናኝተናል። ያው አዲስ ዊክ ትወዱታላችሁ ብዬ በጣም ተስፋ ብቻ አይደለም ትወዱታላችሁ እና በጣም ያምራል። እጅግ በጣም ሰርግ ለመሄድ ስትፈልጉ ኢቭን ራሱ ሰርገኛ ብትሆኑ ሚዜ ብትሆኑ በጣም ያምራል ቪው እጅግ በጣም ማለት ነው። ወረድኩባችሁ መሰለኝ። ያው እንግዲህ ስታዩት እናንተም እንደኔ ትላላችሁ ብዬ ተስፋ አደርጋለሁ። ያው ብዙ ብር አይደለም ከብሩን እነግራችኋለሁኝ ዊጉን ካያችሁ በኋላ ያው ለበለና ማለት ነው። ኦኬ ይሄኛው ዊግ ማለት ነው ያው እንደምታውቁት ፉል ዊግ ነው። እኔ ማሳየው ባለፈው እንዳሳየሁት ይሄኛው ፉል ዊግ ነው። አንዴ ማለት ነው። ኦኬ አሁን ተቻለ ያው ወደ ዊጉ ላሳያችሁ ማለት ነው። ልንገራችሁ ዊጉን አክቹአሊ የገዛሁት 42 ብር ነው የሚመጣው ራሱ በ6 ቀን ውስጥ ነው የሚመጣው። ሺፒንግ 4 ብር አለው። ያው ደምሩበት 42 ብር ከሆነ 46 ብር ነው ማለት ነው። እና አሜሪካ ላይ ላላችሁ ሰዎች ካናዳ ላላችሁ ኢቭን አይ ቲንክ ኢቤይ ላይ ነው የገዛሁት። ሁሉም ቦታ አለ ብዬ ተስፋ አደርጋለሁ። እና ኢቤይ ላይ ነው። እኔ ከስር አስቀምጥላችኋለሁ ሳይቱን። እሱን ስትነኩ ቀጥታ የገዛሁበት ቦታ ወስዶ ያስቀምጣችኋል ማለት ነውና በእንደዛ ታዩታላችሁ። እሺ ወደ ዊጉ ኦኬ አሁን ወደ ዊጉ እንሄዳለን ማለት ነው። ያው ዊጉ እንግዲህ እንዳካበድኩባችሁ አሁን አሳያችኋለሁ ማለት ነው። እንደተለመደው ይሄኛውን አውጥቼዋለሁኝ ላሳያችሁ። አይናችሁን ጨፍኑ። ቆይ ኦኬ ዊጉ ይሄን ይመስላል። ኦኬ ታያችኋል። ፍለፊቱን ላሳያችሁ። ያው ብዙ ጊዜ ሲደረግ ነው አድርጌ ምናምን ካሳያችሁ ነው ሞር የሚታየው። ስለዛ እንደዛ ነው። ኦኬ ስለ ዊጉ ልንገራችሁ ትንሽ ማለት ነው። ከዚህ በፊት አበጥሬው ነበረ። ትንሽ ተነጫጭቷል ምናምን ለምትሉ ካላችሁ አበጥሬው ምናምን ነገር እኔ ስለገዛሁት ስለቆየ አስቀምጬው ስለነበረ ማለት ነው። እና ያው በዛ መልኩ እንትን በሉት። አይ 3 ወር ምናምን ይሆናል። 3 ወር 4 ወር ነው። ኦኬ እዚህ ጋር ሻጥ ያለው ከዚህ በፊት ታያችኋል። ከዚህ በፊት ማለት ነው ለጠየቃችሁኝ ሰዎች እንዴት ነው አይወልቅም እንዴ ላላችሁኝ ሻጥ ያለው ኋላም እዚህ ጋርም አለው ማለት ነው። ምንድነው የምታደርጉት? 3 ቦታ ወይ 4 ቦታም ሊሆን ይችላል። ከዛ ያው እንደፈለጋችሁ ማለት ነው ተሰሩትና ይሄኛውን እዚህ ጋር ያሉትን ፊት ለፊት ላይ ያሉትን ታስገቡታላችሁ እንደ ሻጤ ማለት ነው። ይሄኛውን ሶሪ ይሄ ማለት ነው ታስገቡታላችሁ። ጸጉራችሁ ሲገባ በጣም ጠንካራ ይሆናል። ቢሳብም የሞለቅ እድል የለውም ማለት ነው። ዝም ብላችሁ የምታደርጉት ከሆነ ግን የሆነ ሰው ቢስባችሁ ሊወልቅ ይችላል ማለት ነው። ሰው ፋውንዴሽን ቀብቼ ይሄኛውን ላይኑን ሞር አውጥቼ አሳያችኋለሁ ማለት ነው። ሰው ወደ ፋውንዴሽኑ እንሄዳለን። ፋውንዴሽኑ ይሄ ነው። እኔ የምጠቀመው ማለት ነው ይሄኛው ነው። አሁን ላይ የምጠቀመው በየጊዜ ቀያየራለሁ ፋውንዴሽን እና አሁን ትንሽ ፊቴ እንደመጥቆር ነገር ስላለ ይሄኛውን የምጠቀመው ማለት ነው። ኦኬ ያው እንደተለመደ ይሄን በመውሰድ በዚህኛው ማለት ነው ፋውንዴሽኑን ትንሽ አውጥቼ ትንሽ ነው የቀነስኩበት አይደል?
ኦኬ ላሳያችሁ ማለት ነው። ኦኬ አይ ሚን ልቀብቼ ከዛ በኋላ ታዩታላችሁ። ምክንያቱም ትንሽ ሃርድ ነው ለእናንተ እንዲህ አድርጎ ማሳየቱ። እሺ ታዩታላችሁ። ስለሚያንስ ትንሽ እንጨምራለን ማለት ነው። ይታያችኋል አይደል? ኦኬ እስከዚህ ድረስ መምጣት ስላለብኝ ክፍት እነሱ ክፍት እስካደረጉት ድረስ ማለት ነው። ኦኬ ስለዚህ አሁን ማለት ነው ምን አደርገዋለሁ? አሁን እንደምታዩት ተቀብተዋል፣ ግን ምን ሆኗል? የሆነ እንዴት ልበላችሁ ቦታውን በደንብ አላለም። ስለዚህ ሞር በዚህኛው እንደ ማጥፋት አይነት ነገር የለም። በዛ ቦታ ላይ ሆኖ እንደዚህ ታደርጉታላችሁ ማለት ነው። ብዙ ጊዜ የራሳችሁን ፋውንዴሽን ብታደርጉት አሪፍ የሚሆነው ማለት ነው። የሆነ የሰውነታችሁን ከለር ስለሆነ አሪፍ ይሆናል ማለት ነው። ስለዚህ የራሳችሁን የምትጠቀሙትን ነገር ከሰውነታችሁ ጋር የሚመሳሰለውን ነገር ብታደርጉት ሞር በጣም አሪፍ ነው እና ይሄን ይመስላል ማለት ነው። ትንሽ በእጄ እንትን ልበላ ስታዩት ይሄን ይመስላል። ስለዚህ በማበጠሪያ ትንሽ አበጥረዋለሁ ይቁም። ምክንያቱም ትንሽ እንዳልኳችሁ ስለቆየ አያችሁት? ሲበጠር እስከ ታች ድረስ መሄድ የለባችሁም። እንዲያበዛው ነው እንደዚህ የምታደርጉት እና ደግሞ የሆነ እንዴት ነው ብትን ካለ አንድ ላይ እንዲሆን ታደርጉታላችሁ ማለት ነው። እስከ ታች ድረስ ካበጠራችሁ ጫፉ እነሱ ያደረጉት ከርሉ ሊጠፋ ይችላል። ስለዚህ እንዳይጠፋ ይሄኛውን እዛው ላይ ማለት ነው ጀስት ወደ ታች ብቻ ራሱ እንደዚህ ይሆናል ማለት ነው። እና በመቀጠል እኔ ራሴ ለብሼ አሳያችኋለሁ። ግን እዚህ ጋር አንዴ ውሃ ነገር ላድርግበት። ምክንያቱም ውሃ ስታደርጉት እዚህ ጋር የተበተነው አሪፍ ነው ለከለሩ ማለት ነው። ሶሪ አከፈትኩት። ኦኬ ኦ ማይ ጋሽ ክዳኑን ጭራሽ ከእንትኑ ጋር ነው የወጣው። እዚህ ጋር ውሃ ነው የጨመርኩበት። ምንም አይሆንም። እሺ ዊግ ውሃ ጨምሩበት፣ ምንም አይሆንም። ምንም ነገር እዚህ ጋር ያለችዋን በእጃችሁ ሊሆን ይችላል። አያችሁት? እንደዚህ ታደርጉታላችሁ ማለት ነው። በእጃችሁ ልሙጥ ታደርጉታላችሁ። ልሙጥ ነው የሚባለው። እንደምታዩት ማለት ነው። ይሄን ይመስላል። አሁን በመቀጠል ራሳችሁ ያሳያችኋለሁ። ኦኬ በተለይ ስትለባብሱ ምናምን ነገር በጣም ነው የሚያምረው።
ኦኬ እዚህ ጋር ትንሽ ራሳቸው ያደረጉለት ቤቢ ያለው እዚህ ጋር ማለት ነው እሷን እንዴት አድርገን ቤቢውን ማስተካከል እንዳለብን አብረን ማለት ነው ኦኬ ሰዎችን ወደዚህ እናስገባለን አይ በፈለጋችሁት ስታይል ራሳችሁ ማድረግ ትችላላችሁ እዚህ ጋር አድርገውታል ማለት ነው እዚህ ጋር ግለዋለኝ እኔ ለምትፈልጉ ሰዎች ካላችሁ ከስር አስቀምጥላችኋለሁ ማለት ነው እና በደንብ እንዲታያችሁ እና ይሄኛውን ግሉ እዚህ ጋር ትንሽ አድርጋለሁ ማለት ነው ወይስ ይሻላል ያ በዚህ ባደርግ ይሻላል ጥርስ መፋቂያ አለ እዚህ ላይ ኦ ማይ ጋድ አይ ሽታው ብዙም ደስ አይለኝም ይሄኛው ግን በጣም አሪፍ የሚባለው ማለት ነው ግሉ ይሄ ነው ነው ማለት ነው ፀጉራችን እንዲመስል አድርገዋለች ራሳቸው ናቸው የቆረጡት Okay. So ይሄኛው በሻርፕ ነገር እዛው እንዲይዘው ማለት ነው ሻርፕ ነገር ትንሽ ነገር እስከ እናደርግበታለን ማለት ነው ለትንሽ ደቂቃ ኤቨራሱ እንደዚህ ማድረግ ትፈልጉ ራሱ ይሆናል በጣም ደስ ይላል እንደዚህ ማድረግ ደስ ስለሚላችሁ ሰዎች ማለት ነው እንደዚህ አጣጥና ያያችሁ እተንትሉበታላችሁ ማለት ነው መጨረሻ ላይ ሳይያችሁ ሆኖ ኦኬ ለቋሎች ስለላያችሁ አዛልቆታል እና በጣም ነው የሚያምረው በቀሚስ ጥሪ ቦታ ስትሄዱ ምናምን አርጋችሁ እንደዚህ ፀጉራችሁ በተሄዱ ቋላው ላሳያችሁ እንደዚህ እትሆኑ አያችሁት እና ዊጉ በጣም ነው የሚያምረው እና ይሄን ይመስላል ማለት ነው እና እንግዲህ ጎረርኩባችሁ ይሄን የመሰለ ዊግ እና ጓደኞቼ በሌላ ቪዲዮ እስክንገናኝ ድረስ እወዳችኋለሁ የዛሬው ዊጋችን እዚህ ጋር የዛሬው ዊጋችን እና ጓደኞቼ ይሄን ይመስላል የዛሬው ቪዲዮ በሌላ ቪዲዮ እስክንገናኝ ስላያችሁኝ አመሰግናለሁ እያያችሁኝ እንደሆናችሁ ተስፋ አደርጋለሁ ያው ከወደዳችሁት ላይክ ሼር ሰብስክራይብ ማድረግ እንዳትረሱ ቃል ቢት ነኝ ደህና ሁኑልኝ እወዳችኋለሁ